ተመልካች እና አድማጮቻችን እየቀጠለ የመጣው የሱረቱል አንቢያ ተፍሲር አሁን ይቀጥላል። አላህ Subhanahu Wa Ta'ala የነቢያቶችንና የኡማማቸውን ታሪክ ባጭር ባጭሩ ፍሬ ነገሩን በመጭመቅ ያቀርበልን ነው ያለው ማለት ነው። እና ባለፈው ስለ ነብዩላህ ኢብራሂም እና ስለ ሉጥ ቀጥሎም ስለ ነብዩላህ ኑህ ካሳን በኋላ ነበር የቆምነው። አሁን ደግሞ እነሆ ወደሚቀጥለው እንሻገራለን። ወዳውድ ወሱለይማን إذ يحكمان في الحرث اذكر لهم يا رسولنا አሁንም ደግሞ ለኡመቶች ያ ነብዩላህ ዳውድ ኢብኑ ኢሻና የሱለይማን ኢብኑ ዳውድን ታሪክም አውሳላቸው ይላል። የአባትና የልጅን ማለት ነው። እና ነብዩላህ ዳውድና ነብዩላህ ሱለይማን በበኒ እስራኤል ነብዮች ውስጥ ወደር የማይገኝላቸው በጣም ታላቅ ነብዮች ነበሩ ማለት ነው። የእስራኤላውያን እድገት በዲንም በዱንያም የመጨረሻ ጣራ ያደረሰው በእነሱ ጊዜ ነበር። እና እነዚህ ሁለት ታላላቅ አባትና ልጅ የሚባሉት ነብያቶች እንዴት እንደነበረ ባጭሩ ተቀስላቸው ይላል። ዳውድ ኢብኑ ኢሻ ይባላሉ። እንግዲህ በጊዜው ንግስናንና ንብዋን አጣምረው የያዙ እነዚህ ሁለት ነብዮች ናቸው። ከዛ በፊት በኒ እስራኤል ውስጥ ነብይ ላካል በጎን ደግሞ ከሌላው ብሔረሰብ ታጎት ልጅ ደግሞ ንጉስ ይመረጣል። እንደዚህ ነበር ደምባቸው ማለት ነው። መጀመሪያ ነብዩን ይልካል። ነብዩን ከላከ በኋላ የንጉሳው ያንዘር አሉ፣ የነብይ ዘሮች አሉ። ሁለቱ ጎለጎን ነው የሚሄዱት ማን ያጎትና ያጎት ልጅ ሆነው። እና ነብዩ በሚመጣበት ጊዜ ያ ከዛኛው ከንጉሳው ያንዘር እገሌ ነው አላህ አንግስ ብሎ ያዘዘኝልና ያነግሰዋል። ነብዩ ይመርቅና ይሰይመዋል ንጉሱን ማለት ነው። በዛ መልክ ጅና ጓንት ሆነው ተደጋግፈው ይሄኛው አስፈጻሚ ያኛው አመራር ሰጭ ሆነው ጎለጎን ነበር የሚሄዱት ማን ነው። የዛሬውን ያድርገውና ፖለቲካና ሃይማኖት አይገናኝም የሚባለው ፈሊጥ አልነበረም በዛ ጊዜ። በአንድ ሰው አመራርም የተገናኘበት ብዙ ጊዜ አለ ማለት ነው። እና ኋላ ግን እስራኤሎቹ ተፈር እየወጡ እየባለጉ በሚመጡ ጊዜ አላህ ተቆጣና እድሉን ነፈጋቸው ማን ነው። ለብዙ ዘመናት እንደዚህ እያለ ተመጣ በኋላ በተለይ ባለስልጣናቶች ዛብ እየለቀቁ እኛ ቅዱሳንን ከኛ ዘር ውጭ ያለው ሁለተኛ ሶስተኛ ዜጋ ነው እያሉ ሲያስቸግሩ አላህ ተቆጣና አወደቃቸው ማለት ነው። እንደገና ነብዩም ተቋረጠ። ነብዩም ሳይላክ ብዙ ዘን ወቅት አለፈ ማለት ነው። ከዛ የጥላት መጣና ያካባቢ ካህዲያን ጣዖታውያን ወረሯቸው። እነሱንም ቀጥቅጠው በታት ነው የገደሉትን ገድለው የተረፉትን ማርከው ክልሉ ባዶ እስከሚሆን ድረስ አደረጓቸው። ሱነቱላህ ነውና ማን እና በዛ መልክ ለብዙ ጊዜ ተቋርጦ ከቆየ በኋላ ቀስ በቀስ እንደገና እነሱም ደግሞ ያደቡ ያንን ሁኔታ ለመቀየር ስተታቸውን ተረዱና ተያህዱበት አገር እየተመለሱ እየኮበለሉ ምንም እያሉ አካጣሚውን ሁሉ በመጠቀም መሰባሰብ ጀመሩ። እዛ ፍልስጤም አካባቢ ማለት ነው። ከዛ እየተሰባሰቡ ሲመጡ የተወሰነ እንግዲህ ኃይል ፈጠሩ። ከዛ በኋላ ተልባቸው ተውባ አደረጉ። ታሪካቸውን ወደ ኋላ ተመለሱና የቅድመ አባቶቻቸው ምን አይነት ሷሊሆች ተቅዮች እንደነበሩ በመሐከል ደግሞ ያንን እድል ያስነጠቋቸው ባለጌዎች ምን ያህል ፈርለቀው እንደነበረ ተገነዘቡና ያንን ስተታቸውን በማረም ከልባቸው ወደ ጌታቸው ተመለሱ ማለት ነው። የዛ ጊዜ አላህ ታረቃቸውና እንደገና ንብዋው ጀመረ ማለት ነው። እነዛ የፖለቲከኞቹ በጣም ስላጠፉና ስላከፉ አላህ ተቀይሟቸዋል። ስለዚህ ለነሱ ስልጣን አልሰጥም አለ አላህ Subhanahu Wa Ta'ala። ነብዩ ላከና ነዳውድን አመጣና ነዳውድ ተሳቸው በፊት ጣሉት አልፏል። ካሁን ቀደም ያው በሌላው ሱራ እንደተመለከትነው ማለት ነው። በሱረቱል በቀራ ጣሉት ታልተጠበቀው ወገን ተመረጠ። ዝቅተኛ ከሚባሉት ተወዛደሮቹ ማለት ነው። እሱ ንጉስ ነው፣ ነብይነት የለውም። እና የዛ ጊዜ ዳውድ ህፃን ነበሩ፣ በሱ ሰራዊት ውስጥ ገቡ ማለት ነው። ከሱ ጋር ታገሉ፣ ጥሩ ቦታ አገኙ፣ በሚኒስትር ደረጃ ተሰየሙ ማለት ነው። እሱ ሲሞት ቀጥታ እሳቸው ወደ ንግስና ገቡ። ቀጥሎ በዛው ላይ እንደገና ንብዋንም ደረበላቸው ማለት ነው። ዳውድም እና ነብይም መሊክም ሆኑ ማለት ነው። በነጉስነትም በነብይነትም ዓለምን መምራት ጀመሩ በበላይነት ማለት ነው። በዛ መልክ ነብዩላህ ዳውድን አውሳ ይላል። ነብዩላህ ዳውድ እንግዲህ የመጀመሪያው ነብይና ንጉስ ሆነው የተነሱት እሳቸው ናቸው ማለት ነው።
وسليمان እንደገና ገና ልጃቸው ደግሞ የበኩር ልጃቸው ሱለይማን የበለጠ ሆኖ መጣ። ምክንያቱም መሰረቱ አምሮለታልና በአባቱ መደል አይደለም እሱ ደግሞ የበለጠ ሆኖ ሊመጣ ነው ማለት ነው። እና ኢዚ ያህኩማኒ ፊል ሐርሲ الناس በአዳላ የታወቁ ነበሩ። አላህ ዲንንም ዱንያንም ጉልበትንም ዕውቀትንም ሰጥቷቸዋል። በዛው ልክ ደግሞ ፍትህ ታይቶ ተሰምቶ በማይታወቀው መልክ ነበር ምድር ላይ ፍትህ የሰፈነው በእንደሱ ዘመን ማለት ነው። እና ነብዩላህ ዳውድ ግዚያቸውን ከፋፍለው የተወሰነውን ግዚያ ለዒባዳና ለዚክር የተወሰነውን ለፍትህ የተወሰነውን ለበተሰባቸው ለተወሰነውን ለእንግዲህ አቀባበል ሁሉ ነገር ሙነዞም ነበር አሰራራቸው ይባላል። በዛ መልክ ችሎት ላይ ተቀምጠው ህዝባቸውን በመዳኘት ላይ ይያሉ ልጃቸው ገና ወጣት ነው ሱለይማን ማለት ነው። እና በር ላይ ይቀመጣል ይታዘባል ያሳቸውን አሰራር ይከታተላል ብለህ ነበርና እዛ ሁለት ሰዎች ተካሰው መጡና ክሱ በሚቀርብላቸው ጊዜ በሰጡት ዳኝነት ሱለይማን ይተቻሉ ማለት ነው። እና ሱለይማን ልጅ ናቸው እዛ ጊዜ ነብያል ሆኑም ገና ንጉስም አይደሉም ማለት ነው። ወዳውድ ወሱለይማን እስኩር ለሁም ዳውድ ወሱለይማን ابنሁ ሁለቱን አባትና ልጅ አውሳላቸው ይላል። በተለይ ታሪካቸው ሰፊ ነው ግን ለነሙዘጃው ለናሙና የተወሰነውን አዳላቸው ምን እንደሚመስል ለማወቅ ያህል ስለ አዳላ ነውና አሁን የተፈለገው ኢዚ ያህኩማኒ ፊል ሐርሲ ያለ በአዝመራ ላይ በደረሰ ችግር ከሳሽና ተከሳሾች በመጡ ጊዜ በዛ በሰጡት ብያኔ የነበረውን አቋማቸውን አውሳላቸው ይላል። ኢዝ ነፈሸት ፊ ገነሙል ቀውሚ የጎረቤትን አዝሪት የጎረቤቶች ፍየልና በጎች ለሊት ተሰወተው ባወደሙ ጊዜ የሆነውን ነገር አውሳላቸው ይላል። ናግሪ ሰዎች ያው የገበሬዎች እርሻላቸው አዝመራ በጣም የደረሰ ደስ የሚል አዝመራ የተንጣለለ ማሳ ነበር። ለሊት በጎች ሌላ ጎረቤቱ ብዙ በጎች አሉት። እነዛ በጎች ለሊት ጉራናቸውን ተሰወተው ያን የደረሰ አዝመራ ዳር እስተዳር አመድ ያድርገው ታደሩ ማለት ነው። ጧት ሲነሳ ምንም ነገር የለም። የዛ ጊዜ ያ የተበደለ ሰው እየመጥቶ ክስ መሰረተ ማለት ነው። ና ገሌ የተባለ ሰውዬ በጎቹ ለቆ ያው ያመት አዝመራያን አሳጥቶኛልና ዳኝነት ይስጡኝ ብሎ ለዳውድ ያቀረባ ቤቱታ ሆነ ማለት ነው። እና ተጠራ ቀረበ። የዛ ጊዜ አንተ በጎችን ለቀ የሰው አዝመራው ድማhall አሉት። አዎና እኔ ምን ላድርግ ያው እንደተለመደው ጎራናቸው አጉሬ ነበር ግን እነሱ ለሊት ሰውን እንቅልፍ ወስዶኛል አላየውም ወጣው እንደዛ አድርገውብኛል ያ የምሰጡኝን ፍያኔ ይቀበላለሁኛል። ሷሊሆች ናቸው ሰዎቹ ከሳሹም ተከሳሹም ማለት ነው። ወኩና ለህክሚም ሻሂዲን ያን ጊዜ ሁኔታውን አገናዘቡና ነብዩላህ ዳውድ ፍትህ የመሰላቸውን ውሳኔ ሰጡ ማለት ነው። ምናሉ ገመቱ የአዝመራው ምን ያህል እንደነበር አዝመራውን ያዩ ሰዎች ጎረቤቶች አቃሉ ምን ያህል እንደሚመረት ግምት ስጡ ተባለና ይሄን ያህል ኩንታል ይወጣ ነበር ተብሎ ተገመተ ማለት ነው። እነዚህ በጎች ደግሞ ምን ያህል ያወጣሉ ተብሎ ሲገመት ባጋጣሚ የህሉን ግምት ያህል ሆነ ቁል ሆኑ ማለት ነው። ስለዚህ እኩል ነው ያወደሙትን ያህል በጎቹን ነርተው ሂድ አንተ ብለው በጎቹን አስረከቡት ማለት ነው። ያንን ብያኔ ሲሰጧቸው ሁለቱም በጸጋ ተቀበሉ። ናቅር አላላቸውም ባላዝመራውም ያው በጎቹን ታገኘው ይበቃኛል አለ ያኛውም ደግሞ ሌላ ተጨማሪ ሂሳብ አይምጣብኝ እንጂ ግድ የለም በማለት አስረከበ ማለት ነው። ሲወጡ በር ላይ አባዬ ምን ፈረዱ አሉ ሱለይማን ገና ለጋናቸው እና እንደዚህ ብለው ፈረዱ ይሄው በጎቹን አስረከቡ ለዚህ ለባለዝመራው አሏቸው። እስቲ ቆዩ አሉ። ገቡና አባዬ ከዚህ የተሻለ ለሁለታቸውም የሚጠቅም ፍትሃዊ ብያኔ ቢሰጡ ምን ይመስለውታል አሉ። ሱብሃንአላህ አላህ ያሳወቀው እንግዲህ ነብይ ናቸው ንጉስ ናቸው በእድሜም ባለጸጋ ናቸው ተጅሪባ አላቸው ዳውድ አሁን ይሄ ገና ለጋልሽ ተሳቸው የበለጠ ፍትህ መምጣት አለበት ብሎ ጠየቃቸው ማለት ነው። እና ከዚህ የተሻለ ብያኔ ለምን አይሰጡም ሲላቸው ከዚህ የተሻለው ብያኔ ምንድነው ልጅ አሉት። ምንም ጊዜ የሚቀበሉማ ከሆነ እነዚህ ሰዎች እንግዲህ ሰውየው ማውቀው አይደለም ያበላው ያው ለሊት ነጥቀው ጥሰው ሄደው ነው እና ያለ ንብረቱን ሁሉ በአንድ ጊዜ መውረስ የለበትም። ስለዚህ አሁን ይሄን አዝመራ ቦታ የኛው ባለፍየሉ ሰውዬ ይረስና ያንን አይነት እህል ይዝራና ያንን ተንከባክቦ አለስልሶ አስተካክሎ ልክ እዛ ደረጃ ላይ ሲደርስ አዝመራው እስከዛ ድረስ ያ ባለበጎቹ ሰው እንዳሉት ሰውየው ጋር ይቆዩ
ያው ወተቱን እየጠጣ ተጉራቸውን ሱፍ ተፈለገ የጨይሽት በዛ ይተከም የኛው ማዝመራውን እንደነበር አርጎ ያስተካከለና እዛ ደረጃ ላይ ሲደርስ እንደገና ሁሉም ንብረት ወደ ባለቤቱ መመለስ አለበት ይሄ ለሁለቱም ተቃሚ መስለኛል ለከር ዓሊም ተልሐቀ ያ ወለዲ አር ይሁን እንግዲህ ሰዎች አላላክ ልጅ ገና ህፃን ልጅ ነው አንተ ደግሞ ምን ታቃለህ አላሉትም ማለት ነው እና ትክክለኛውን አንተ ያወቀው አንተ ነህ በማለት ተቀበሉና ፍርዳቸውን አሻሻሉ ማለት ነው አሁን አንተ ሚልክ ሳይሆን ለጊዜው ብቻ በነዚህ በጎ ይተከም ግን አንተ ምርሻውን ራስና አስተካክል ዝራ እዛ ደረጃ ላይ ሲደርስ ኑቶሉ አሏቸው እዛ ደረጃ ሲደርስ መጡ ባለፍ በጉንም ወደ ባለቤቱ ባለዝመራውንም ወደ ባለቤቱ መለሱት ማለት ነው በዚህ መልክ እንግዲህ ፍትህን አሰፈኑ ይላል ፈፈሃምና ሱለይማን ይላል ዘላይ ትክክለኛዋን ፍትህ ያሳወቅናት ለልጁ ለሱለይማን ነው ይላል አላህ አደነቃቸው ሱለይማንን ማለት ነው ሱለይማን እንግዲህ የሁለቱንም ጥቅም የጠበቀ ሚዛን የሆነ ውሳኔ ነው የሰጡት ማን በፊተኛው መልክ ቢሆን ኑሮ እርግጥ በዋጋ ነው እሳቸው የዝም ዋጋ የዝም ዋጋ እኩል ነው ስለተባለ ነበር የበየኑት ግን የእሳቸው የሱለይማን ሁለቱም ወደ ሐቃቸው እንዲመለሱ ለጊዜው ደግሞ ሁሉም ባለው እንዲተከሙ አድርጓል ማለት ነው በዚህ መልክ ያአላህ ሱብሃነሁ ወተዓላ ሱለይማንን ትክክለኛዋን ብያኔ ያሳውቀናል ይላል ይሄን በሚል ጊዜ ዳውድ እንዳላዋቂ አድርገው እንዳይወሰዱ ለመጠበቅ ክብራቸውን ምናለ ወኩለን አተና ህክመ ወዕልማ ሁለታቸውንም አባትየውንም ሆነ ልጁንም ትክክለኛ ፍትህና ዕውቀትን አድለናቸዋል ግን ካንዱ አንዱ ይበልጣልና ወኩን የወፈቀ ኩል ዲል ምን ዓለም እንደተባለው ልጁ ይበለጠ ማለት የነው እንጂ ዳውድም ቢሆን እሚናቅ አይደለም ትክክለኛ ፍትህ ነው እሱም የሰጠው ግን በዚህኛው አንጻር ኢየሱስ ክብሎታየ ማለት ነው ለሁለታቸውም ትክክለኛውን ብያኔ አሳውቂያቸዋለሁኝ ዕውቀትም ለግሻቸዋለሁ ግን የልጁ ዕውቀት በጣም የላቀና ፍትሁም የጎላ በመሆኑ ትክክለኛውን ብያኔ ለሱለይማን ነው ያሳወቁት አልኩኝ ይላል ማለት ነው በዚህ መልክ እንግዲህ ባጭሩ የፍትህ ብያኔያቸው ምን እንደሚመስል ተቆመ እዚህ ጋራ በተለያየ አጋጣሚ የዚህ አይነት አሰራር አጋጥሟቸዋል ቁርአን ይሄን ለናሙና ነው የተከሰው በአንድ ወቅትም እንደዚሁ ነብዩላህ ዳውድ ፍትህ ላይ ተቀምጠው ይያሉ ከሳሽና ተከሳሽ መጡ ሁለት ሴቶች በሱሁል እንደተነገረው በሐዲስ ማለት ነው እና ሁለት ሴቶች ጓደኛማ ነበሩ አራስ ልጅ ነበራቸው መዝናኛ ቦታ ሄደው ሐዲቅ አካባቢ አራስ ልጆቻቸውን አስተኝተው እየተጫወቱ ይያሉ ተኩላ መጣችና አንድኛውን አራስ ልጅ ነጥቃ ይዛ ሄደች ማለት ነው እና እዛ ጊዜ ያ ተኩላ ይዛ ሄደችው እንግዲህ እንደማይድን አወቁ እንግዲህ ባልኒ ያ የሄደው ህዷል የተረፈው ላይ ተጣሉ ማለት ነው የኔ ነው ያለች አንዷ ይሄ የኔ ነው ያንቺ ነው የተወሰደው አለ ያቺም የለም የኔ ነው ያለው እንግዲህ እያወቀች ማለት ነው ያቺኛዋ የሷ ተበላባት ላለመባል በመቀኝነት ልጇ እንዳልሆነ እያወቀች የተረፈችውን የኔ ልጅ ነው ብላ ግግም አለች ማለት ነው እዛ ጊዜ ተካሰው መጡ ማለት ነው አንዱ ልጅ ይዘው በሚመጡ ጊዜ እንደዚህ ሆነናልና ተኩላ አንዱ ልጅ ወሰደብን በተረፈው ልጅ የኔ ነው በማለት ተጣልተና የመጣ ነው በማለት ለሱለይማን ቀረበላቸው አሁን ይሄ ለሱለይማን ነው ቀጥታ ማለት ነው ሱለይማን ማስረጃ አምጡ አንቺም የኔ ነው ታያለሽ አንቺም የኔ ነው ታያለሽ እኩል ናቸው እና በምን ማስረጃ ነው ልጃችሁ መሆኑን ማረጋግጠው ምስክር አምጡ ሲሏቸው ሁለታቸውም ያው ምስክር አና የለንም ልጅ መሆኑን እንዴት አርግ ያረጋግጣለሁ ሁሉም ተመሳሳይ ነው መልካቸውም ጸባያቸውም ሁኔታቸው በሙሉ በመልክ በምን አይለያዩ ስለዚህ የኔ ነው ብቻ ማለት ሆነ ማለት ነው ስለዚህ አሰቡና ምን አሉ በቃ አሁን ትክክለኛ ፍርድ ሰጣቸዋለሁኝ አሉ አንደኛው አናት እንደሆነ ይገብቷቸዋል ግን ዳኛ በውስጥ ስሜት ስላወቃ እንትና ያለ መረጃ መወሰን አይችልም እሳቸው ማንን ባለቤቷ እንደሆነ አወቁ ባነጋገራቸው በሁኔታ ባቀራረባቸው ከዛ በኋላ ምን አሉ ቢላዋ አምጡልኛሉ ቢላዋ ስለታማ ቢላዋ አመጡና ይሄ ልጅ እንግዲህ ሁለታቸውም የኔ ነው ይያላችሁ ነው ያለ ማስረጃ ለአንዱ መፍረድ ያስቸግራል ፍትህ ደግሞ መከበር አለበት ስለዚህ እኩል እንድትሆኑ ለሁለት ከፍልያ ማላናቱን እስተ እንትኑ ድረስ ሰንጥቄ ግማሽ ግማሽ ልጅ አከፋፍላችሁ ነው አሏቸው
ያይ ግዜ ያቺ እናት የሆነችው ሆዷ ተንቦጨቦጨ ልጇ እንዲ እንዲታረድ ያስፈልግም ማለት ነው። አይ በቃ ይቅርብኝ እኔ ትቻለሁ ይተውሰደው አለች። እናት ተሚሞት ልጅ በቃ ታሳድገው ብላ ማለት ነው። ሆዷ አልቻለም። ያቺኛዋ ግን እሺ አካፍሉን አለች። እሺ በቃ ወቅንሻሉ አካፍሉን። ቃንቹ ሰጂ ብለው ለታላቋ ሰጡት ማለት ነው። ያ ተሰደው ብላ አፉ ያለችው እንደገና አገኘች ማለት ነው። ምን ያህል እንግዲህ የረቀቀ ካህድ እንደሚሄዱ ማለት ነው። ስለዚህ ነብዩላህ ሱለይማን እንግዲህ መድረበል መሰል ነበሩ በአዳ አላ ማለት ነው። ማስረጃም ባያገኙ አላህ በሰጣቸው ዕቀት በተለያየ መንገድ ፍትህን ቅንጭ አይሉም ነበር። በሚገባ ነበር ሁሉ ነገር በቦታው የሚያስቀምጡት ማለት ነው። ና በዚህ መልክ እንግዲህ ሁለቱን ታላላቅ የፍትህ ሰዎች አላህ Subhanahu Wa Ta'ala አውሳላቸው ይላል ማለት ነው። እናንተም በተቻለ መልኩ በፍትህ እንደዚህ ለመሆን እንኳን ባትችሉ ሞክሩ ለማለት ነው አላህ Subhanahu Wa Ta'ala። ወኩና ለህክሚም ሻሂዲን اذ نفشت في غنم القوم የሰዎች በግ ለሊት ሰወተው አዝመራ ባወደሙ ጊዜ የነበረውን አውሳ ወኩና ለህክሚም ሻሂዲን እና አባትየውም ልጅየውም በሰጡት ብያኔ እኛ የቅርብ ታዛቢዎች ነበርን ይላል። ምን እንዳደረጉ ምን እንደተባባሉ እናቀረበረና ቀሶሶል ሐቅ አፈታሪክ አይደለም ምን ነግራችሁ ተጨባጭ በምድር ላይ የተከሰተ ነገር ነው ይላል አላህ Subhanahu Wa Ta'ala። ففهمناها سليمان تككلኛዋን ብያኔ ለሱለይማን አሳወቅን ወኩልና አተና ሁክመ ወዕልማ ለሁለታቸውም ትክክለኛ ፍትሃዊ ፍርድንና ዕውቀትን ለገዝናቸው ወሰኸርና ማአዳውድ አልጅባል እንግዲህ ስለ ዳውድና ሱለይማን ታነሳን አይቀር ስለ ፍትህ ብቻ ሳይሆን ስለ ሙዕጅዛቸውም ደግሞ ለምሳሌ እንድትከስላቸው ይላል። ነብዩላህ ዳውድ ተሙዕጅዛቸው አንዱ ድምጽ ነበር። በአለም ላይ ታይቶ የማይታወቅ ድምጽ ለሳቸው ነበር የሰጠው ማለት ነው። እና ነብዩላህ ዳውድ ዘቡራቸውን በሚያንጎራጉሩ ጊዜ ማንኛውም ህይወት ያለው ነገር ታጠገባቸው አልፎ መሄድ አይችልም። በጣም ድምጻዊ ከመሆናቸው የተነሳ ሰው ብቻ አይደለም ሰው የሳቸውን ድምጽ ከሰማ ባለበት ተሰምሮ ነው የሚቆመው። ጅንም እንደዛ ነፍሳት እንሰሳት የአካባቢው በግ በሬው ምኑ መሄድ አይችልም እሳቸው ተውጥራት ዘቡር ያነበቡ ማለት ነው። ከዛ አልፎ አዋፋት በራሪዎች ባየር ላይ እንደዚህ እንዲያንሳፈፉ ይቆማሉ የሳቸውን ድምጽ ሲሰሙ ማለት ነው። ይሄንን አይነት እንግዲህ አላህ እድል ሰጣቸው ማለት ነው። እና ይሄንን እንግዲህ ድምጻቸውን እንትን በሚሉ ጊዜ ተነፍሳትና ተንሰሳት አልፎ ጀማዳት ጋራ ተራራዎች እሳቸው ጋራ መዝሙር ይደግሙ ነበር ይላል ማን አብሮ ያስተጋባ ነበር። በአካባቢያቸው በጎረቤታቸው ያሉ ጋራዎች እሳቸው ዘቡርን ሲቀሩ ለቀጥ ልክ እንደ ገደል ማሚት እየተቀበለ ያስተጋባ ነበር እሳቸውን ድምጽ ነው የሚለው። ይሄን አይነት እድል የሰጠነው ነበር ይላል ማለት ነው። እና ወሰኸርና ማአዳውድ አልጅባል ተሁሉም የሚያስገርመው የጋራዎቹ ስለሆነ እሱን ተቆመ ማለት ነው። ጋራዎች ነብዩላህ ዳውድ በአካባቢ ዘቡራቸውን ሲቀሩ ተሰሙ ልክ የሳቸውን እንትን እየተቀበሉ እንደ ማይክሮፎን ያስተጋቡ ነበርና ጋራዎችን እንዲያዛክሩት እሱን አጅቡትና አዳምቁት ብለን አዘዝንለት ይላል ማለት ነው። ወጥይረ አዋፎችና በራሪዎችን በሙሉ አሞራ የተጠቀቀን ስተሊክ ድረስ ያለው አሞራ እሱ ባለበት አካባቢ የሱን ድምጽ ከሰማ ልክ ከሱ ጋራ ተሰምረው አውቀው አብረው ይዘምሩ ነበር ማለት ነው። ወኩና ፋዒሊን እኛ ለወዳጃችን ለዳውድ እንደዚህ የምናደርግ ነበር ኢላላ አላህ Subhanahu Wa Ta'ala። እና አላህ ካለ የሚቸግረው ነገር የለም ማለት ነው። እንግዲህ የሰው ልጆች ነብይን መቀበልና መከተል ያቃታቸው እንሰሳትና ነፍሳት ደግሞ ነብይን የሚያጅቡበት ጊዜም ተከስቷል ማለት ነው። ተዛልፎ ጋራ ምንም የማይሰማ የማይለማ የሆነው ነገር እና እንደዛ አደረግንለት ለነብዩላህ ዳውድ ኢላ ወአለምናሁ ሱናተ ለቡስ ለኩም ስለ ስልጣኔ ስለ ወታደራዊ ትጥቅና ዝግጅቱን ደግሞ አንድ እንበላችሁ ኢላ እንደዚሁ ለናሙና አንድ ነጥብ ይጠቁማል ማለት ነው። ነብዩላህ ዳውድ በጣም የጀግና አለቃ ነበሩ። ታይቶ ተሰምቶ አይታወቅም ጀግንነታቸው። ገና በህፃንነታቸው በአለም ላይ አለ የተባለውን ቁንጮ ገለው ነው የነገሱት መጀመሪያ ማለት ነው። እና የፈለገው ጦር ቢሆን ዳውድ ፍራት የሚባል ነገር አያስቡም ነበር ይባላል።
እና አላህ Subhanahu Wa Ta'ala ወታደራዊ ብቃታቸውን ደሞ ለማሳደግ ሲል ብረት እንዲታዘዝለት አደረግን ይላል ማለት ነው። ብረት ለዳውድ ለማንም ታዙ የማያቀውን አይነት ትዛዝ ይታዘዝላቸው ነበር ማለት ወአለምናው ሶናአተ ለቡሲለኩም ለሱ ብቻ ሳይሆን ለሰው ልጆች ባጠቃላይ በሷማካይነት ለእናንተ ልዩ የሆነ ልብስን እንዴት አድርጎ እንደሚሰራና እንደሚያንጽ አስተማር ነው ይላል። ለምን ሊትህሲነኩም ሚን ባስኩም ተጥላቶቻችሁ ቅጣት እንዲመክቱላችሁ ፈአላንቱም ሻኪሩን ታዳ በዳውድ አማካይነት የሰጠናችሁን የብረት አገልግሎት ጸጋ እናንተ ተገቢውን ምስጋና ታቀርባላችሁን ማቅረብ አለባችሁ ኢላላ አላህ Subhanahu Wa Ta'ala ማለት ምንድነው? ዳውድ አላን አላሁ ሐዲድ ለዳውድ ከማ የሊኑ ለዓጂኑ ለዓላ የዲ አሐዲኩም አለ ረሱል አለይሂ ሰላቱ ወሰለም። ዳውድ ብረት እንዲታዘዝለት አደረገ አላህ። ሊጥ በሰው እጅ ላይ እንደሚታዘዛ ሊጥ በሚቦካ ጊዜ እንዴት ነው የሚያቀጥኑት እንዴት ነው የሚያሹት ሴቶቹ አላጂ ይጎረብጣል እና ብረት የፈለጉትን ብረት ማዕድን ያመጣሉ። ትልቅም ሆነ ትንሽም ሆነ ልክ እጃቸው ጣል ሲያረጉበት ይቀልጣል። በሳት ማቃጠል አያስፈልግም ማለት ነው። የሳቸው እጅ ሲነካው ሊጥ ይሆናል ማንኛውም ብረት። ተዛ በኋላ የፈለጉትን አይነት መስራት ነው። ቢፈልጉ እንደ ሳህን ያረጉታል፣ ቢፈልጉ እንደ ማረሻ፣ ቢፈልጉ እንደ ሰይፍ፣ ቢፈልጉ የፈለጉትን ነገር ተሊቅ ተደቂቅ ተሊቅ ተመርፌ ቀጥሎ ተመጨረሻው ድረስ መሳሪያ የተባለን ሁሉ ቁጭ ብለው እንደዚህ እየተጫወቱ ነው። ሷሃቦቻቸው ጋር ያስተማሩም እየተጫወቱም ሴቶች ጥጥ እንደሚፈትሉት ቁጭ ብለው ይፈትላሉ። በእጃቸው በጣታቸው እንደዚህ ሽቦ ይሰራሉ። እንደዚህ ያረጉ በእጃቸው እየሰሩ ባፋቸው ያስተማሩ እየተጫወቱ በቀን በቀን አራት ዲር ይሰሩ ነበር። አራት የብረት ካባ ይሰሩ ነበር። ያ በጣም በውድ ዋጋ ይሸጣል። በተለያዩ ጎረቤት ሀገሮች ፋብሪካ እንግዲህ ተስዲር ማድረግ ጀመሩ ማለት ነው። ማንም ሰው ሊሰራው የማይችል ልዩ ሙያ ነው። የብረት እንደ ካፖርት ይሰራሉ። ያን ካፖርት ለብሶ ጦርነት የገባ ሰው የዛ ጊዜ ቢዳኢ ነው። መሳሪያዎች ሰይፍ ነው ወይም ጦር ነው። ያንን ተግር ጥፍሩ ስተራስ ተግሩ ይለብሳል እንደ ካፖርት። ይፈልገው ሲዋኙ ሁሉ በማዕረካ ላይ አንድ ነገር ቁስል ሳይነካው ዲል አድርጎ ይገባል ያን የለበሰ ሰው ማለት ነው። ይሄ እንግዲህ ለሳቸው ብቻ ሳይሆን ለወታደራዊ እድገት በር የከፈተ የመጀመሪያ ስልጣኔ የሳቸው ነው ማለት ነው። ሰዎች ከዛ ተነስተው ነው በአሁኑ ጊዜው የደረሱበት ደረጃ የደረሱት። የመጀመሪያ ባለውለታ ናቸው። ስለዚህ ፋል አንቱም ሻኪሩን አለ በኒል ኢንሳን የሰው ልጆች በሙሉ የዳውድ ጥገኛ ናቸው። የብረትን ጥቅምና አገልግሎት ያስተማረና ያሳወቃችሁ እሱ ነውና ይሄንን እድል በዳውድ አማካይነት ነውና ጌታችሁ የለገሳችሁ ይሄን ስለሰጣችሁ አታመሰግኑ ምን ይላል ማለት ነው። ያንን እንግዲህ ለራሳቸው በገፍ ያመርታሉ። ለወታደራቸው ሁሉ ለእያንዳንዱ ይብረት ካባላቸው ማን ከዛ አልፈው እንደገና ለሌላ ለጎረቤት ሀገር መሸጥና ማከፋፈል ጀመሩ። ኢኮኖሚያቸውን በለጸገ ማለት ነው። እንደዚህ ነበር ይላል። ከዛ በኋላስ ሰው ናቸውና ግዚያቸው ሲያልቅ ሄዱ። ልጁ ተተካ ሱለይማን ማለት ነው። ሱለይማን በሚመጣ ጊዜ እድገቱ ባለበት ይቆማል ወይስ ይቀንሳል ይጨምራል ወደሚለው ለመገምገም እንደሚከተለው ነው። የሱለይማን ደሞ ይላል ወሊ ሱለይማን ሪህ ሱለይማንማ ንግስና ወሰንና ገደብ የለውም። ስለዚህ ከመሬት አልፎ አየሩንም እስተመቆጣጠር ሄደ ማለት ነው። እና ንፋስ እንዲታዘዝለት አደረገ። ብረት አባቱ ብረት ያዝ ነበር እሱ ደግሞ ንፋስ የሚያዝ ሆኖ መጣ ይላል ማለት ነው። እና ወሰኸርና ለሱለይማን ሪህ ለሱለይማን ኢብኑ ዳውድ ንፋስ እንዲታዘዝለት አደረግን ይላል። አሲፈተን ያቺ ንፋስ ኃይለኛ በጣም ፈጣን የሆነች ንፋስ ናት። የፈለገችውን ነገር የፈለገው ነገር ሁሉ ተጭኖ ሰውም ሆነ ተሳፋሪው ስንቁ ትጥቁ ሁሉ ነገር እገሌ ሀገር ነው ያለን ካሉ ካቢናቸውን እስተጓዙ ይጭኑታል ማለት ነው። ትልቅ አበባ ምንጣፍ የመሰለ ሰጋጃላቸው እዛ ላይ በቃ በሙሉ ካቢናቸውን ዛሬ ጅዳ ነው ያለን ካሉ በሙሉ የመንግስት ባለስልጣናት እዛ ላይ እንዲቀመጥ ይታዘዛል እስከ ስንቁ እስተትጥቁ ማለት ነው። ከዛ ንፋሷን ይጠሯታል ቢስሚላህ ተዓሊ ትባላለች። ንፋሷ ልክ ተስር ሰክስቃ ታነሳዋል ምንጣፉን እንዳለ ማለት ነው። እና ምንጣፉ ወደ ሰማይ ይዘው ተወጣለች እንዳለ ሰው ማለት ነው። ከዛ በኋላ በቅጽበታዊ ፍጥነት ተፈለገው ሀገር ልክ እንደ ጀት ማለት ነው።
እንደዚህ ነበር የምናደርግለት ይላል ማን እንግዲህ አንድ ሰጋዳ ባሁንም ጊዜ እሳቸው ስልጣኔና እሳቸው ደረጃ ሊደረስ አልታሰበም ገና ሊደረስ ቀርቶ ማለት ነው ባሁን ጊዜ አውሮፕላን በራሪ መንኮራኩሪያ ምናምን ነው ያሉት ሰጋጃ የሚያዝ ባለ ስልጣን ከየት ነው የሚመጣው እንደዚህ በሙሉ ምንጣፉ ላይ ያለው ህዝብ እንግዲህ 3000 4000 የፈለገው ይምጣ በሙሉ ያለውን ህዝብ ስተጓዙ ጭኖ ምንጣፉን ብቻ ንፋሷን አይቶሏንሹ ብለው ማዘዝ ብቻ ነው ቢንዚን መገን የማጠጣት አያስፈልግ ሹፌር መከተራ አያስፈልግ ቀጥታ ቢስሚላህ ይባላል ይሄንን ምንጣፍ እንዳለ ሰክስቆ ወደ ሰማይ ያነሳዋል ምንጣፉ ሲነሳስ እንግዲህ መደገፊያ የለው ምንጣፍ ተፍተፍ ይላል አየር ላይ ሲወጣ ለምን ሰው አይወድቅም በምንም አይነት አየር ላይ እንዳለ ተነጥፎ ዝም ብሎ ጣውላ ነው የሚመስለው ምንጣፉ ማለት ነው መሬት ሲወርድ ምንጣፍ ነው ወደ ላይ ሲወጣ ግን በቀጥታ ራሱ ጀት ነው ማለት ነው በዛ መልክ እንግዲህ ወደ ላይ ይዞት ይነሳና የሚፈለገው ርቀት ላይ በሚደርስ ጊዜ ለክ እንደ ጀት ይወረወራል ፈለገው ወደ ተፈለገበት አገር ማን እና ሌላው ቦታ ረካአን ይላል እዚ ላይ አሲፋ ይላል አሲፋ ማለት በጣም ፈጣን ዳውሎ ንፋስ የሚከንፍ ማለት ነው ሩሃ ማለት ደግሞ ዝክ ብሎ የሚሄድ ማለት ነው ተቃራኒ ሲፈል ባንዶ አያት ላይ ዝክ ብሎ የሚሄድ ሌላው ላይ በጣም የሚከንፍ ይላል ምን ማለት ነው ሩሃ ያለው ሲነሳ አከባቢ ሲነሳና ሲያርፍ አንድ ነገር ዝክ ማለት አለበት እንዳይደናቀፍ ማለት ነው መጀመሪያ ሲነሳ ሚዛን ውስጥ የሚስተካከል ድረስ የሚፈለገው አየር እንት ላይ እስተሚደርስ ድረስ ቀስ አድርጋ ሰዎች ምን ዚአጅ እንዳይሆኑ እንዳይፈሩ ቀስ አድርጋ ታነሳዋለች ማለት ነው ንፋሷ ታነሳች በኋላ የተወሰነ ርቀት ላይ ሲደርስ ግን ተስተካከለ በኋላ ቀጥታ ይተኮሳል ማለት ነው ተወርውሮ ይሄዳል እና ጉርዋሸሩን ወረዋዋሸሩን ይላል ሌላው ቦታ ማለት ነው ፍጥነቷ ምን ያህል እንደነበረ ማለት ነው ለሰዓት በፊት የወር መንገድ ነው ምትል ጧት ተተነሳ እንግዲህ ደዋም ለመሄድ ደዋማችን ጅዳ ነው ካሉ ጧት ጅዳ ለመሄድ ወዳው ሰራተኛውን ያሰልፋሉ ልክ ወዳውኑ የወሩን መንገድ በሰዓት ነው የሚጨርሰው ማለት ነው ስትመለስ ደግሞ ማታ የወሩን መንገድ መልሶ በሰዓት በሁለት ሰዓት የሁለት ወር መንገድ ትጨርሳለች ምን ያህል መስሪያ ነው እንደዚህ የሚሄደው ባንዲካ እና በዚህ መልክ ነበር ሱለይማንን አላህ Subhanahu Wa Ta'ala አድሩን ያዋሰው ኢላል ማለት ነው ሰናአን ወሊ ሱለይማን ሪያ አሲፈተን ሰሪአተን ፊል ጀሪ ማለት ነው በጣም ፈጥና የምትከንፍና የምትወረወር የሆነችን ንፋስ አዘዝንለት ኢላል ተጅሪ ቢአምሪሂ በትዛዙ የምትሮጥ ኢላል እሱ ብቻ ነው ይቶሎ ያ ረህ ረቢ ኑሪር ኑሳፊር ምን የበለደ ፉላን ብሎ ይጠራታል የዛ ጊዜ ወዳውኑ መጣ ጭነቷን ተሸክማ ምክነ ብቻ ነው ቢአምሪ ያለ ተሽሪፈለሁ ቢአምሪ ያለ አለም አላህ Subhanahu Wa Ta'ala በኔ ትእዛዝ ሰጥቷታል መጀመሪያ ታዘዥ ብሏታል ወደ ታዘዘብሽ ብቻ ታዘዥለት ሰላላት ሱለይማን የሰጣትን ትእዛዝ መቀበል ብቻ ነው ያለባት ማለት ነው ኢለል አርዲ ለቲ ባረክና ፊሃ እና ከአንድ አገር ተነስቶ አንድ አገር ከአንድ አጉር አንድ አጉር ፈለገበት አገር ተሄድለታለች እና ለምሳሌ ኢራቅና ያው ሻም ጎረቤት ናቸው ተኢራቅ ተነስቶ በወር መንገድ ሻም ወዲያውኑ በአንድ ሰዓት ትደርሳለች እንደገና ደግሞ ተሻም መልሶ ፍልስጤም ከመጣ ከፈለገ መልሳ እንደዛው ማለት ነው በዚህ መልክ እንግዲህ እድሜ ልካቸውን ሲያና የማያስፈልገው አይረቡላን ማለት ነው እንደዚህ ነበረ ሱለይማን የሚሰራው ይላል እና ቢአምሪ ኢለል አርዲ ለቲ ባረክና ፊሃ የባረክናት ወደ ሆነችው አገር ወደ ለምለሟ አገር ወደ ሻማ አገር ማለት ነው ሻማ አገር ጀነቱ ዱንያ ተባል ነበር ተወትሮ ጀምራ እና በጣም ለምለምናት በአለም ላይ ታይቶ ተሰምቶ የማይታወቅ ያትክልት ዘር ሁሉ የሚገኘው እዛ አገር ነው እንደገና ደግሞ መሬቷ አየሯ የተመዛዘነ ነው ማለት ነው እንደገና ማዕናዊየን የብዙ ነብያት መፍለቂያ የሆነችው እሷ ናት በብዙ መቶ የሚቆጠረው ነብይ የተላከው ብዙ ክቱቦችም የወረዱባት ስለሆነ ጫርዶ ሙቀደሳ አርዶ ሙባረካ ኢላ ተላላ Subhanahu Wa Ta'ala ወኩና ቢኩል ሸይን አሊሚን እኛ በሁሉ ነገር አዋቂ ነንና ለዳውድ ምን እንደሚገባው አውቀን ሰጠነው ለሱለይማንም እንደገና የሚገባውን ሰጠነው ለሁሉም ተገቢውን እናቃለንና ኢላል ማለት ነው እና ወሰለላሁ ወሰለም አለ ነብይ ወኢላ ሊቃኢን አኸር ወሽክራ